ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሰሃቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን ሰብስክራይብ፣ ላይክ እና ሼር በማድረግ አጅሩን ይቋደሱ። በጣም ያሳዝናል፣ ወላሂ በጣም ያሳዝናል። ኢትዮጵያ እያሉ ስቲል ነው እንግዲህ ጆሮአችን ሁላችንም እየረነቆርን ያለን የትኛዋ ኢትዮጵያ እንደሆነች አይ ዶንት ኖ። ሀቂቃ ማንኛውም ሰው በብሔሩ የሚገደልባት ኢትዮጵያ፣ በእምነቱ የሚገፋበት ኢትዮጵያ እያሉ ያው እኛን ጆሮአችንን ሲያደነቁሩ እንደቆዩ ሁላችሁም ነው። ሰላማዊ ሰልፍ ምናምን ምናምን እያሉ ኢትዮጵያን እያሉ እንግዲህ ይሄን ያክል የቆዩት ኢትዮጵያ የትኛዋ ኢትዮጵያ? ኦሮሞን የምትገል፣ አማራን የምትገል፣ ትግራይን የምትገል ወይንም የምታፈናል የትኛዋ ኢትዮጵያ ናት? እንደው እኛ አሁን ኢትዮጵያ ብላት እውነት ለመናገር ዜጎቿ በብሔራቸው ምክንያት የገደሉባት፣ በጅምላ ስብሰባ ጠርቶ የሸነበት በጣም ይገርማል። ይገርማል እውነት ለመናገር። በተለይ አንዳንዶቹ ደግሞ አሁንማ የሚገርማችሁ በጣም ብዙ መግለጫዎች እያየሁ ነበር ነው ሰብአዊነት የሚቆጫቸውና ያንገበገባቸው የከሌ ብሔር ተገደለ፣ ያ የከሌ ብሔር እምነት ተከታይ የአማራ ብሔር ኦርቶዶክስ ወይም ክርስቲያን እየተባለ የሚለጠፈው ነገር ግን በጣም የገረመኝ ነገር ይሄ ነው። በሰብአዊነታቸው እኛ ማልቀስና መቆጨት መቆርቆር ሲገባን በብሔራቸው በእምነታቸው እየከፋችን በአደባባይ ላይ እየወጡ ወይም ደግሞ በሚዲያ ላይ እየወጣ የከሌ ብሔር ተደራጅ እስከ መቼ ድረስ ነው እንደት ነው የምትባለው የሚፎከርበት እናንተን የሚበት ይህን እንዴት ጽፈዋል? ቁጥር እየጠቀሱ የሚገርማችሁ ማለት ነው። በጣም የሚገርመው ወላሂ ቁጥር ይሄን ያክል ሰው፣ ይሄን ያክል ምእመናን፣ ይሄን ያክል ቄስ ተገሏል እየተባለ የሚጠራበት ጉዳይ ነው ያለ የምንቆረቆሩና የምንቆጭላችሁ የሚስ ስለዚህ እንግዲህ እያያችሁ ነው። የእንትን እምነት ተከታይ የሆኑ ተገደሉ እየተባለ እየተወራል ነው ማለት ነው። ይሄ እንደ ሀገርም ሆነ እንደ ሰባዊነትም የሚያካሄድ አይደለም። የሞቱት የትኛውን ብሔር ይሁኑ የትኛው እምነት ተከታይ ይሁኑ፣ ነገር ግን ለነሱ ድምጽ ሊኖራቸው ይገባል ነው እንጂ የኔ ብሔር ተገሏል፣ የኔ እምነት ተከታይ ተገሏል እየተባለ ፊክስ እየተደረገ እየተቆጠረ የሚወጣለት ወይም ደግሞ የሚዘገብለት አይደለም። ባለፈውም የጉራ ፈርዳውንም ልክ እንደዚሁ የኛ እምነት ተከታይ የሆኑ ይሄን ያክል ሰው ሙተዋል እያሉ ኢትዮጵያውያን እያሉ ደግሞ በሌላ በኩል ወጥተው እኛን ጆሮአችንን የሚያደረቁና ጆሮአችንን የሚጮሁብን የእነዚሁ አካሎች ናቸው። የሚገርማችሁ ማለት ነው ማንኛውም ብሔር ማንኛውም እምነት ተከታይ መሞት የለበትም ነው ያልነው እኛ። ለምን ይገደላሉ ነው? በምን ስሌት ነው የተገደሉት እነዚህ ወንድሞቻችን ወገኖቻችን? ምን አጥፍተው ምን ስላደረጉ ነው የተገደሉት? ይሄ ነው አብረን መጠየቅ ያለብን።
ለዚህ ነው መጮህ ያለብ። ለምን ተገደሉ? ምን አጥፍተው? ምን ወንጀላ ምን ሰሩ? ወንጀላቸው ምንድነው ተብሎ ማለት ነው። አዎ። ስለዚህ ወአለይኩም ሰላም ሁላችሁንም። አንዳንዶቹ አማራ ተደራጅ፣ የአማራ ወጣት ተነሳ፣ የጎጃም ወጣት ተነሳ፣ የእንትና ወጣት ተነሳ። ይሄ አይደለም እኮ ይሄ አይደለም ሀገሪቱን እንደ ሀገር አድርጎ የሚያዘልቃትኝ። ማህበረሰቡ ሰላም ሆኖ የሚዘልቀው ማህበረሰቡ ሰላም ሆኖ የሚኖረው በዚህ ስሌትና በዚህ ንግግር አይደለም፣ በዚህ አይደለም። አንድ የሚያደርገን ልቅኑስ እንደ ሀገርም ሰላም የሚመጣው ለተጎዱ ወገኖቻችን ለሁላቸውም፣ ብሔሬ ነው ሳልል፣ የኔ እምነት ተከታይ ነው ሳልል ለነሱ እንጮህላቸው ነው። እውነት ሰብአዊነት የሚሰማን ከሆነ እንደዚህ ነው የሚሄደው እንጂ አንዳንዶቹ እውነት ለመናገር እየወጡ አሁን በጣም ብዙ በተለይ ዛሬ በወለጋ በአይራ ጉሊሶ፣ በቄለም ወለጋ ወይም ደግሞ ሊጠ ወለጋ፣ ምዕራብ ወለጋ በሚባለው የተደረገው ድርጊት በጣም ያሳዝናል፣ ያሳምማል፣ ያስለቅሳል፣ ልብ ይሰብራል፣ ልብ ያደማል። ሰውን ስብሰባ ጠርቶ በቦምብና በሚሳኤል ማጋየትና መግደል በጣም ያሳዝናል። ያ ጀማ በጣም ነው በጣም የመጨረሻ ነው ልብ የተሰበረው። ወላሂ ልብ ያዘ ነው። አይታችኋል። ደማቸው እንደ ጎርፍ አይውላችሁ። ያው ይሄው ጅላሎ ሙሰማ እንዳለኝ አሁን እንደሚነግረኝ ሸር አድርጉት ያ ጀማዓት አልኸይር። እኛ ሙስሊሞች ግን ሙስሊሞችም ይሆናሉ እዛ ጋር የተገደሉት ባይዘወይ። አዎ እርግጠኛ ነኝ እዛ ጋር አሁንም ራሱ የሞቱት ሙስሊሞች ናቸው። ያውም ወሎዬ ናቸው። የታወቀ ነው ይሄ። እዛ ቦታ ላይ ማን እንዳለ ሁላችንም እናውቃለን። እኔ የወለጋ ትውልድ ነኝ። ወለጋ ነው እኔ ትውልድ። ያውቃለሁ እዛ ቦታ አውቀዋለሁ። ይህ ሳይሆን ግን መባል ያለበት ማንኛውም የማንኛውም ብሔር ቢሞት የማንኛውም እምነት ተከታይ ቢሞት የእኛ እምነት ተከታይ ይህን ያክል ሞተ ተብሎ የሚፖሰትበት ሳይሆን የእኛ እምነት ተከታይ ተገደሉ፣ ተጨፈጨፉ ማለት ሳይሆን የሚያዋጣው እንደ ሀገርም እንደ ሰብአዊነትም የሚያስኬደው ለምን ተገደሉ ወገኖቻችን፣ ምን አጥፍተው ነው የተገደሉት ብሎ ለእነሱ ፍትህ መጠየቅ ነበረ። አንዳንድ ጊዜ እንደውም እነዚህ የእምነትን አታክ አድርገው የሚመጡ በእምነት ስር ተጠልለው ፖለቲካቸውን የሚያካሂዱ በጣም ይገርሙኛል። አንዳንድ ጊዜ ማለት ነው የሌላው ብሔር በሞተበት የኛ ብሔር የኛ እምነት ተከታይ ነው የሞተው እያሉ እየወጡ ጀራችሁን ያደነቁሩናል። የሚገርማችሁ ማለት ነው። አንዳንድ ጊዜ ደግሞ ኢትዮጵያን ደግፋለን እያሉ እየወጡ ጀሯችን ያደነቁሩናል። የትኛዋን ኢትዮጵያ ነው? በጣም ነው ልብ የሚያደማው። ወላሂ በጣም ነው የሚያስለቅሰው። ያ ጀማ እዛ ጋር የሞተው ወገኔ ነው። የእናቴ ልጅ ስጋዬ ባይሆንም ኢትዮጵያው ነው የሞተው። ይሄ ነው። ስለዚህ እንደነዚህ አይነቶች ይሄኛ ጥያቄ ነው። እንደነዚህ አይነቶች አካሄዶች ሁላችንም ሰብአዊነት ተሰምቶን እንደ ሰው ልናወግዛቸውና በጣም ልንጸየፋቸው ተግባራት ናቸው እንደነዚህ አይነቶች ማለት ነው። ነገር ግን ኢትዮጵያ ላይ ግን አሁን በተጨባጭ እያየ ነው ያለ ነው። አንደኛውም በሃይማኖቱ መግፋት፣ አንደኛውም በብሔሩ መግፋት፣ አንደኛውም በክልሉ መግፋት፣ አንደኛውን አመፀኛ እየተባለ የሚፈረጅበት፣ አሸባሪ እየተባለ የሚፈረጅበት ይሄ ጉዳይ ነው ያለው። ይሄ ደግሞ እንደ ሰዋዊነት እንደ ሰባዊነት ሰው እንደ መሆናችን አንጻር በየትኛው ስሌት ነው እያየ ነው ያለ ነው? አሁንም የኛ ጥያቄ ይሄን ኃላፊነት የሚወስደው መንግስት ነው። መንግስት ነው ይሄን ኃላፊነት መጀመሪያ መንግስት የመጀመሪያው
ኃላፊነቱን መውሰድ ያለበት የኦሮሚያ ክልል መንግስት ነው። ከዛን ደግሞ የፌደራሉ መንግስት ይቀጥላል። ለምን መከላከያ እዛ ጋር ተነሳ? ትናንትና ቀዳሜ ጥያቄው ይሄ ነው። ለምን ተነሳ? ለምን ተብሎ ከዚህ በፊት ለምን ተቀመጡ? አሁን ለምን ተነሱ? ስብሰባውንስ የጠራው አካል የመንግስት አካል የለበትም ወይ? የቀበሌ እንዴት ነው አንድ ሰው ዝም ብሎ ተነስቶ ስብሰባ ሲጠራ? ምን አይነት ቁማር ነው ይሄ? እኮ በጣም የእቃቃ ጫወታ። ህፃናቶች እኮ የሚጫወቱም ራሱ እኮ ይሄን ያክል የሚሸወድ አይደለም ያለው ህዝብ። ሆም ተብሎ የፖለቲካ ቁማር የተቆመረ መሆኑን እዚህ ላይ ሁላችሁ ልንረዳ ይገባል። ነገር ግን ዙረው እዛ ጋር የተጨፈጨፉት እንደዚህ መሆናቸው አዝነናል፣ እንደዚህ ብለን የመንግስት አካል ይሄን የመግለጫ ጋጋታ ቢያወጡ ምንም ፋይዳ የለውም። ይሄ ምንም ፋይዳ የለውም፣ ምንም ጥቅም የለውም። ምን ጥቅም አለው? ጠቅላይ ሚኒስትር አሁን ለምሳሌ ባወጣው መግለጫ በጣም አዝኛለሁ፣ የኦሮሚያ ክልል ባወጣው በጣም አዝኛለሁ፣ የአማራ ክልል እኒህ ሰዎች ሙተዋል እኮ ምንም ነገር ፋይዳ የለውም። ዛሬ ተነስተን እኛ ጋጋታ እዚህ ጋር መግለጫ ቢያወጡ ምን ቢሉ የመንግስት አካል የሆኑት ምንም ፋይዳ የለውም፣ ምንም አይጠቅምም። ስለዚህ ኢትዮጵያ ላይ እውነት ለመናገር እየተካሄደ ያለው ኢትዮጵያ እናስቀጥላለን ይባላል። በሰላማዊ ሰልፍ እየተወጣ ጆሮአችን ይደነቁራል። በየሚዲያው እየተወጣ ጆሮአችን ይደነቁራል። ነገር ግን እየተደረገ ያለውና ድርጊቱ ግን ሆድ ልብ የሚያደማ ሆድ የሚያቆስል ነው። እኛም እያልን ያለ ነው ይሄን ነው። ምንም የማንም ብሔር ይሁኑ የምንም እምነት ተከታይ ይሁኑ እምነትም አይኖራቸው እምነት ራሱ አይኖራቸው ለምን ይገደላሉ? ምን አጠፍተው በምንኛቸው ወንጀል ነው የሚገደሉት? እኒ ወንድሞቻችን ወገኖቻችን መገደል የለባቸውም ነው። ኦሮሞ ተገደለ ሪሪሪሪ፣ አማራ ተገደለ ወየው ወየው ወየው፣ ትግራይ ተገደለ ወየው ወየው ወየው፣ ደቡብ ተገደለ ወይኔ ወይኔ። ምን አይነት እንትን ነው ያጀማ? ኦሮሞ ሲገደልብኝ ወይኔ ወይኔ፣ አማራ ሲገደልብኝ አንድ የዛ ብሔር የሆነ ወይኔ ወይኔ፣ የትግራይ ብሔር የሆነ ትግራይ ሲገደልበት ወይኔ፣ አማራ ለምን ተገደለ፣ ኦሮሞ ለምን ተገደለ፣ ትግራይ ለምን ተገደለ ከማለት የሰው ልጆች ለምን ተገደሉ፣ ንጹሃኖች እነዚህ ልጆች ለምን ተገደሉ፣ ሰዎች ምንድነው ጥፋታቸው? እያንዳንዳችን እዛ ጋ እዛ ቦታ ላይ ቤተሰባችን ቢኖር ወይንም ደግሞ የቅርብ ዘመድ የስጋ ግንኙነት ያለን ቢኖረን እስካሁን ድረስ ስንት ነገር ይባል ነበረ። አሁንም ቢሆን ለሞቱት እንግዲህ አላህ ደጀነት ያደርጋቸው። እኛ ግን ለምን ይገደላሉ? ንጹሃኖች ለምን ይገደላሉ ነው ጥያቄያችን። ምን አጠፍተው ነው የሚገደሉት? ስብሰባ ጠርተው ትምህርት ቤት ውስጥ አስገብተው ይሄን ያክል ሰው በአንድ ጊዜ መጨረስ በቦምብ ምን አይነት ጭካኔ ነው? ምን አይነት አረመኔ? ምን አሁን እንደ ኢትዮጵያዊነት የሚባለው በእነዚህ ውስጥ አለ? ለምንድን ነው የኦሮሞ ማህበረሰብስ ባልዋለበት? ለምሳሌ በኦሮሚያ ክልል ላይ የሆነ የኦሮሞ ተወላጅ ገደሉ፣ የኦሮሞ ተወላጅ እንደዚህ አደረጉ የሚባሉት ለምን ባልዋሉበት? ስማቸው ሲጠለሻል ምንም ባልሰሩበት። የኦሮሞ ብሔረሰብ እኮ ይህ እንደዚህ አይነት ተግባር የሚፈጽም ብሔረሰብ አይደለም። ከማንኛውም ብሔር ጽንፈኛ ሊኖር ይችላል። ነገር ግን በአጠቃላይ ያንን ማህበረሰብ እንደዚህ እንትን ነው በዛ እነሱ ናቸው ምናምን የሚለው ይህ አግባብ የለው። ያም ሆነ ይህ የእኛ ጥያቄያችን አሁንም ቢሆን እንደ ሰው ሰብአዊነት የሚሰማው እኒህ ወንድሞቻችን ወገኖቻችን ለምን ተገደሉ፣ ምንድን ነው ጥፋታቸው የሚለው ነው ዋናው ቁም ነገሩ።
ለምን ተነሱ መከላከያ ሲናገሩ ሰምታችኋቸዋል። በቢቢሲ ቀርቦ ተናግረዋል። በተለያዩ መገናኛ ብዙሃን እየቀረቡ የተረፉ ሰዎች ተናግረዋል። ስብሰባ ጠርተው ነው የረሸኗቸው። ደግሞም ለምሳሌ ገዳይ ወገንም ወይንም ደግሞ ጽንፈኛው አካልም ለምሳሌ በመግደል ወደ ስልጣን እኮ የሚመጣበት እኮ ጉዳይ የለም። ሰውን በመግደል የትኛው ማህበረሰብ ነው ታዲያ የሚቀበላቸው? በእንደዚህ እኮ አይደለም ያ ጀማ። ሰላማዊ ሰውን በመግደል ከመንግስት ጋር ችግር ካለብኝ እኔ ከመንግስት ጋር ነው እንጂ ጉዳዬን ከሰላማዊ ሰው ጋር ምን አገባው? ሰላማዊ ሰው ምን አደረገ? ምን አጠፋ? አህያውን በፈረ ዳውላውን የሚባል ነገር አለ እኮ። ምን ችግር ምን አድርገው? በሰላም ገበሬዎች ዝም ብለው ምንም የማያውቁ ስለ ፖለቲካ ምንም ነገር የሌሉበት ስማቸውን መጻፍ የማይችሉ ሲፈርሙ እንኳን በጣታቸው እንደዚህ አድርጉ የሚባል ማህበረሰብ የሚገደልበት ምክንያት ለምንድን ነው? ያጀማ በንጹሃን ደም ላይ ቁማር መቆመርና ፖለቲካው ይብቃ። ትናንትና የጉራ ፈርዳውን አልቅሰን እንባችን ሳይደርቅ ደግሞ ዛሬ ደግሞ ጉሊሶ ላይ ይሄ መጨመሩ መደገሙ በጣም ልብ ይሰብራል። ይህ ጉዳይስ እስከ መቼ ነው የሚሄደው? የሚገርማችሁ ባለፈው ጊዜ በኦሮሚያ ክልል ላይ በተነሳው ግርግርም ሆነ በመንግስት ታጣቂዎችም የተወሰደው እርምጃ አንዳንድ ወንድሞቻችን በሞቱ በተገደሉት ብዙ በዛ ላይ አንዳንድ ሰዎች እኔ በጣም የሚገርመኝ ማለት ነው ለምን ይገደላሉ ሳይሆን አይ ስራቸው እንደዚህ እንደዚህ ነው እንደዛ አስብልም። እነዛም ቢሆን ለምን ይገደላሉ? ንጹሃን ለምን ይሞታሉ? ማንም ቢሆን ወንጀል ቢሰራ በህግ ይጠየቅ ነው ያለው። ስለዚህ ወንድሞቼ ሀቂቃ የመጨረሻ በጣም ነው ልብ የሚያደማው። በሀገራችን ላይ ግን እንደዚህ እያለ እስከ መቼ ነው? እኔ ሌላ ክልል ላይ ሄጄ እንደፈለኩ ወጥቼም አልገባ ከሆነ አንዱ ሌላ ክልል ኗሪ የሆነ መጥቶ በሌላ ክልል ላይ ወጥቶ የማይገባ ከሆነ ምን ነው? እኛ በሰው ሀገር ላይ እየኖርን እንኳ በሰላም እየገባን እየወጣን እየገባን አይደል እንዴ? ምን ነው በሀገራቸው ላይ በተወለዱበት በእናት አባት ሀገራቸው ላይ ኢትዮጵያ ተብሎ በሚጠራው ሀገር ላይ ለምንድን ነው በሰላም መኖር ያቃታቸው ያቃተን? ለምንድን ነው ይሄ ነገር የሚሆነው? እኛ በሰው ሀገር ስንኖር ማን ነክቶናል? እየወጣን እየገባን በሰላም አይደል እንዴ? በሀገራችን ላይ ግን ይሄ ነገር ለምንድን ነው? እስከ መቼ ነው እንደዚህ ብሎ የሚቀጥለው? ኧረ በጣም ነው ልብ የሚሰብረው والله በጣም ልብ ያሳዝናል። ለማንኛውም ንጹሃኖች አሁንም ቢሆን መገደል የለባቸውም። ምንም በማያውቁት ምንም በለሉበት ምንም ባልዋሉበት ለፖለቲካ ጥቅም ተብሎ እነዚህ ንጹሃን የሚሞቱበት የሚገደሉበት ምክንያት የለም። አሁንም ቢሆን መንግስት አለው የሚል ከሆነ ለምንድን ነው በሀገራችን ላይ ሰው የሚገደለው ዝም ብሎ ያለ ምክንያት ያለ ምንም ጥፋቱ ዝም ብሎ ማንንም እየመጣል? ለምንድን ነው ማንንም የሚገለው? ለምንድን ነው የሚገደልበት? ሀገር መንግስት አለ እየተባለ ይገርማል እኮ። አለው ያለ መንግስት ህገ መንግስት አለኝ ይያለ በጣም ልብ የሚሰብርና በጣም የሚያሳዝን ሁኔታ ነው ዛሬ ተደረገው። እነት በዚህ እንት ላይ ሁሉም ነው ልቡ ያዘነው والله በጣም
በጣም ነው የሚሰማው። ነገር ግን እኔ በጣም ደግሞ የገረሙኝ አሁን ሚዲያ ላይ ያየሁኝ የከሌ እምነት ተከታይ የሆኑ ይሄን ያክል ሙተዋል፣ የከሌ ተከታይ የሆኑ ቄሶች ይሄን ያክል ሙተዋል የሚባልበት በጣም ዘወር ብሎ ደግሞ ኢትሌ ኢትዮጵያ ያለ ነው እኛን ኢትዮጵያን ያቆምናት እኛንን የሚሉ ናቸው ደግሞ እነዚሁ ማለት ነው። አንተ የሌላውን ብሔር እየጣልክ የሌላው እምነት ተከታይን እትፍ እያልክ ወደ ጎን እያልክ እንድን ነው ኢትዮጵያዊ ነኝ ኢትዮጵያ የምትለኝና እምቀበለ እምሰማህ? በየትኛው ስሌት ነው ኢትዮጵያዊ የምልህስ? ደግሞ መንግስት አሁንም ቢሆን በየትኛውም አካባቢ ይሁን ማንኛውም ይሁን ማንኛውም አንድም ዜጋ መሞት የለበትም። ይብቃን። አገር ቤትም መገደል የሚገርማችሁ ወደ ውጭ አገር ስትሄድም በባህር ማለቅ፣ በበረሃ ማለቅ፣ በአሳ መበላት። በሀገራችን እንደ ሀገር ሆነን እንደ ዜጋ ሆነን ካልኖርን በሰው ሀገር ሄደን በአረብ ሀገር ላይ እያያችሁ ነው ወንድሞቻችን እንዴት እየተሰቃዩ እንደነበር፣ በየእስር ቤቱ እንድታጉረው እንደነበረ። ስለዚህ የኢትዮጵያ ሰው ወይም ደግሞ የኢትዮጵያ ዜጋ የኢትዮጵያ ማህበረሰብ ምን ላይ ይኑር? የት ይኑር? በሀገሩ ላይ መኖር ካቃተው አትኖርም ከተባለ ወደ ውጭ ሲሰደድም እያያችሁት በየበረሃው በየውሃው ለአሳ እራት እየሆነ እያለቀ የት ነው ታዲያ የምንኖረው? ያ ጀማ እኔ ከክልል የውጭ ከሄድኩኝ የሌላ ክልል እየተባልኩ እንደ ጸጉረ ልውጥ እየታየሁኝ ያኛውም እንደዚሁ ኢትዮጵያ እያሉ ታዲያ የሚነግሩን የትኛዋን ኢትዮጵያ ነው? ዜጎቿ እንደዚህ በየቀኑ የምትረሽነው የምታስረሽነው ኢትዮጵያ ናት ወይንስ ዜጎቿ በየሜዳው በየበረሃው በየባህሩ የተበሉት ኢትዮጵያዊ ናት? ኢትዮጵያ ኢትዮጵያ የምትሉን የሚገርማችሁ አንድ ነገር አስታውሳችሁ ማለት ነው፣ በጣም የሚገርማችሁ ማለት ነው። እስኪ ነገ አዳምጠዋለሁ የተባለውን ነገር እንግዲህ ወንድማችን ጁሃር እስር ቤት መሆኑ ሁላችን እናውቃለን። ነገር ግን በጣም የገረመኝ ማለት ነው ይሄ ዛሬ የተደረገው ጉሊሶ ወይም ደግሞ ምዕራብ ወለጋ ላይ ዛሬ የተጨፈጨፉት ጁሃር መሐመድ ከእስር ቤት አውጥቶ በወረወረው ወረቀት ነው። ተመልከቱ፣ በጣም ይገርማል እኮ ተመልከቱ። የሚባለውን እንግዲህ እንደ አሁን ይሄ አቅል ያለው ሰው ይቀበላል? እስር ቤትም ሆኖ እያለ አረ በጣም ይገርማል። አረ በጣም የሚያሳፍር ነው። እሱ ወረቀት አውጥቶ ነው እስር ቤት ሆኖ ያወጣት ወረቀት ናት ይሄን የፈጸመችው። ይሄ ድርጊት እንድደረግ ያስደረገው እሱ ነው ተብሎም ደግሞ አሁን የተጻፈ ነገር ስላነበብኩ ነው። ይሄ በጣም ሼም ነው። ይሄ በጣም የመጨረሻ የወረደ። ይህ ማለት በዚህን አካሄዳቸውና በዚህ አመለካከታቸው እውነት ለመናገር ጁሃር መሐመድ እስር ቤት ላይ ባይሆን ይሄን ድርጊት አስደረገው እሱ ነበር የሚባለው 100% እርግጠኛ ነኝ። እንደዚህ ብለው የሚፈርጁ እንደዚህ ብለው በሚዲያ እየወጡ የሚናገሩ ናቸው ኢትዮጵያ ነን እያሉ የማያፍሩ። አዎ ወነጀሉ እኮ አንብቤ እኮ ነው እኔ ሰምቼ ነው። እንደውም ነገ ዘገባውን ይዘን እንቀርባለን ብሏል። የሚገርማችሁ ማለት ነው እስኪ ነገ ይዞ ይውጣና እናያለን። ነገ ዘገባውን ይዤ እቀርባለሁ ብሏል። ሚዲያ ነው ይጣራና እናየዋለን ሁላችንም። ስለዚህ እንደነዚህ አይነት ቁማሮች እንደነዚህ አይነት የማይ ለአይምሮ እንኳን መቀበል የማይችሉ ነገሮችን እያመጡ እዚህ ጋር እንትን ቢሉ ይሄ አግባብ የሌለው ነው።
በጣም የሚያስጠላ እንደው በጣም የገረመኝ ደግሞ ይሄ ነው። ሰዎቹ እየተናገሩ የገደሉን ሸኔ ናቸው እያሉ እየተናገሩ ከዚህ ጋር ከጁሃር ጋር ማያያዝ ምን አስፈለገ? ከየት መጥቶ ነው ከጁሃር ጋር የሚያያዘው? እኔው ይሄን እስኪ ዘገባውን ይውጣና የሚዲያውም ይቀርብና ይናገር። ከዛም በኋላ እዛ ላይ ተከትለን ደግሞ ሌላ ጉዳይ ምንልበት ይሆናል። ነገር ግን እንደዚህ አይነት እንትን ተለጥፎ ነው ያይቻለሁ። ምን ለመናገር ምናልባት ያያችሁ ወንድሞች እዚህ ጋር መስከረት ስላላችሁ እንደዚህ አይነት የሚል ጽሑፍ ተለጥፎ አይቻለሁ። ይሄ አግባብነት የሌለው ነው። አሁንም ቢሆን ንጹሃን ወገኖቻችን የተገደሉበትን ምክንያት ለተገደሉበት ምክንያት የመጀመሪያ ኃላፊ መውሰድ ያለበት የኦሮሚያ ክልል ነው። ከዛን ደግሞ የፌደራል መንግስት ነው። መንግስት ካለ አዎ ይሄ ነው እንጂ በኮማንድ ፖስት እየተዳደረ ያለ አገርን መከላከያን አውጥቶ መከላከያዎቹን አትሄዱብን እየተባለ እየተለመነ ቀዳሜ ሄደው ማታ 11 ሰዓት ላይ ነው እነዚህን ወገኖቻችን የረሸኗቸው። ማዳመጥ ትችላላችሁ፣ ራሳቸው የተናገሩትን ባንደበታቸው ማለት ነው። እኛ ግን እንደ ኢስላም ማንኛውም የማንኛውም ብሔር ተከታይም ቢሆን የማንኛውም እምነት ተከታይም ቢሆን እምነት የሌለውም ቢሆን አንድም ሰው መገደል የለበትም ነው ያ አንድም ሰው መገደል የለበትም። ስለዚህ ኢንሻአላህ እንግዲህ የወገኖቻችን ሞት ነው ለማናገር ሁሉንም ነው ልቡን የሰበረው። እናልባት በዚህ ጉዳይ ላይ በተጨማሪ ወን ደሞ እንደ ሁኔታው በወቅታዊ ጉዳይ ላይ ገብተን የምናይ ይሆናል ኢንሻአላህ። ቀደም ለተቋረጠብኝ ይቅርታ ለተመልካቾች እያልኩኝ የዛሬውን ፕሮግራሜን በዚሁ ልፈጽምና እስኪ ኢንሻአላህ እንግዲህ አላህ ሰላም ያድርገው ሁሉንም ነገር። ለማንኛውም ሁላችሁም ዱዓ አትርሱ። ምናልባት ወንጀላችንም ስለበዛ ነው ይሄን ያክል በሀገራችን የደም ጎርፍ የደም ውሃ እየጎረፈ ያለው። በጣም ብዙ ሰው እየተገደለ ያለው ሳምንት ሳይሞላ እንግዲህ 31 ሰው በጉራ ፈርዳ ላይ ለመቅበር እንኳን ተቸግረው አይተናል። እንባችን ሳይደርቅ ያ ሁላ ሰው ተገደለ ተብሎ በጅምላ። ዛሬ ደግሞ እንግዲህ አሁን ቁጥሩ ራሱ ገና ብዙ ነው እየተባለ ነው። ገና በጣም ብዙ ነው እየተባለ ነው። በትክክለኛ ይሄ ነው የተባለ ቁጥር የለም። ቅድም ራሱ በቢቢሲ አማርኛ ላይ ቀርቦ ሲናገሩ ነበርቱኝ እስካሁን 54 ሰው አካባቢ ያለ እየተናገረ ዛው ከዚህ ከጥቃቱ የተረፈ ሰው እየተናገረ ነበር። ከዛም በላይ ሊሆን ይችላል ተብሎ ነው አሁን ቁጥሩን እንትን የሚባለው። ነገር ግን ይሄ ቁማራቸው ይቅር፣ ንጹሃን መገደል የለባቸው፣ ንጹሃን አይገደሉ፣ ንጹሃን አይገደሉ። ሰው ከለለ፣ ማህበረሰብ ከለለ፣ ዜጋ ከለለ፣ የሰው ፍጡር ከለለ እኮ እቺ ዱንያ እኮ ወንምች ምድር እኮ ባዶ እኮ ናት ያ ጀማዓ፣ ባዶ ናት እኮ። መጀመሪያ ስለ ኢትዮጵያ ምናምን ማለት ሳይሆን እስኪ ለሰባዊነታችን መጀመሪያ እንጩህ፣ ሰው በመሆናቸው እንጩህላቸው። ይሄ ነው በጣም ልብ ይሰብራል። ለማንኛውም ኢንሻአላህ ሰዓትም ሄዷል። እንግዲህ በያላችሁበት ሰላም ደሩልኝ። ለመሸ ተስከዚያ ፍንክችም ማለለም የመጣው ቢመጣ ከበጎ አላማዬ